ጤና ይስጥልን ውድ የራራ ሚዲያ ተከታታዮች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። መንግስት ይዣለው ስላለው የህውሃት ገንዘብ፣ በጅማ ስለተፈጸመ ጥቃት፣ እንዲሁም ሀገር ውስጥ ስለገቡ ከ186,000 በላይ ገጀራዎችም መረጃዎችን እንነግራችኋለን። መረጃዎቹን የማቀርብላችሁ ናርዶስ ዮሴፍ ነኝ። ራራ ሚዲያን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። ከ6.7 ቢሊዮን ብር በላይ የሆነ የህውሃት ሀብት መያዙን አቃቤ ህግ ገለጸ። ጠቅላይ አቃቤ ህግ ህውሃት ሊጠቀምበት ይችል የነበረ ያለውን ከ6.7 ቢሊዮን ብር በላይ የሚሆን ገንዘብ እንዳያገኝ አድርጌያለሁ ብሏል። የፌዴራል ጠቅላይ አቃቤ ህግ እንዳለው በህውሃት ላይ ባለፉት ወራት በተደረገው የሀብት ክትትልና ምርመራ ከ6.7 ቢሊዮን ብር በላይ መቆጣጠር የቻለ ሲሆን በተጨማሪም 97,573,000 ብር በላይ የሆነ ሀብት በህግ አግባብ የውርስ ውሳኔ እንዲሰጥበት ለሚመለከተው አካል ማቅረቡን ተናግሯል። የጠቅላይ አቃቤ ህግ ውስጥ ያለ ጽህፈት ቤት እንዳለው ገንዘቡ የተሰበሰበው የህውሃት ናቸው ተብለው በተጠረጠሩ ድርጅቶች እንዲሁም በጦርነት በተሳተፉ የጦር መኮንኖችና ሌሎች ባለስልጣናት ላይ በተደረገ የሀብት ክትትልና ምርመራ የተገኘ ነው ብለዋል። በዚህም መሰረት ከህውሃት ጋር በመሰለፍ በጦርነት ከተሳተፉ ዋና ዋና ተጠርጣሪዎች 45 ሚሊዮን ብር የሚጠጋ ገንዘብና ሀብት አግኝቻለሁ ያለ ሲሆን በገዙት ሼር ደግሞ ወደ 10 ሚሊዮን ብር ተገኝቷል ብለዋል። በዚህም በአጠቃላይ ከ54,237,000 ብር በላይ የተገኘ ሲሆን በተጨማሪም ሌሎች በርካታ ተንቀሳቃሽና የማይንቀሳቀሱ ንብረቶች በፍርድ ቤት ትዕዛዝ እንዲታገዱ መደረጋቸው ተገልጿል። በኢፈርት ስር ከሚተዳደሩና ተያያዥ ከሆኑ ድርጅቶችም ከ3.7 ቢሊዮን ብር በላይ እንዲሁም ሼር የተገዛበት 420 ሚሊዮን የሚደርስ የገንዘብ መጠን ሲገኝ በአጠቃላይ ከ4 ቢሊዮን 205 ሚሊዮን ብር በላይ በፍርድ ቤት ትዕዛዝ እንደታገደ ጠቅላይ አቃቤ ሕግ አመልክቷል። በተጨማሪም ግምታቸው ከ2 ቢሊዮን ብር በላይ የሆኑ 179 የደረቅና የፈሳሽ ጭነት ማመላለሻ ከባድ ተሽከርካሪዎችን የፍርድ ቤት ትዕዛዝ በማውጣትና የጋራ የህግ ትብብር ጥያቄ ለጅቡቲ መንግስት በማቅረብ ወደ ሀገር እንዲመለሱ መደረጉ ተገልጿል። በዚህም የኢፈርት ተቋማት ገንዘብና ንብረት በፍርድ ቤት በተሾሙ ባላደራ ቦርድ ስር ሆነው ክትትል እየተደረገባቸው ይገኛል ተብሏል። ከዚህ ባሻገርም አቃቤ ህግ በተመሳሳይ በህውሃት ውስጥ በነበሩ አመራሮች ቀጥተኛ ቁጥጥር ይደረግባቸው ነበሩ በተባሉ 3 የሲቪል ማህበራት ላይ በተደረገ ምርመራ ከ400 ሚሊዮን ብር በላይ እና ሼር የተገዛበት ከ5 ሚሊዮን ብር በላይ አግኝቶ በፍርድ ቤት እንዲታገድና ገለልተኛ አስተዳዳሪ ተሾሞ በማህበራቱ ገንዘብ ላይ ቁጥጥር እየተደረገ መሆኑን ተገልጿል። የአቃቤ ህግ የህውሃት የሆነ ከ97 ሚሊዮን ብር በላይ አግኝቶ በፍርድ ቤት አሳግዶ እንደነበር ገልጿል። የህውሃት የተረፈው ገንዘብ ለስነ ዜጋና ለመራጮቹ ትምህርት እንዲውል ለቦርዱ መተላለፉን አቶ አለማን ታግደው ገልጸዋል። ጅማ ዞን ውስጥ በተፈጸመ ጥቃት ቢያንስ 20 ሰዎች መገደላቸው ተነገረ። በኦሮሚያ ክልል ጅማ ዞን ውስጥ በሚገኙ 2 ቀበሌዎች ታጣቂዎች ባለፈው ሳምንት ማብቂያ ላይ በፈጸሙት ጥቃት በርካታ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገልጿል። ጥቃቱ አርብ ሚያዝያ 15 2013 ዓ.ም ሊሙ ኮሳ ወረዳ ቀጮ ክርክራና ጋሌ በተባሉ ቀበሌዎች ውስጥ የተፈጸመ ሲሆን ቢያንስ 20 ንጹሃን ዜጎች መገደላቸውን ኢሰመኮ ለቢቢሲ ገልጿል። በተመሳሳይ እንዲሁ ሐሙስ ሚያዝያ 14 ቀን 2013 ዓ.ም በደቡብ ብሔር ብሔረሰቦችና ህዝቦች ክልል አማሮ ልዩ ወረዳ ዳኖ ቀበሌ ውስጥ በታጠቁ ኃይሎች በተፈጸመ ጥቃት አንድ ሰው መገደሉን ኮሚሽኑ ጨምሮ አመልክቷል። የኮሚሽኑ ከፍተኛ አማካሪ የሆኑት አቶ ኢማድ ቱኔ እንደተናገሩት በጅማ ዞን ሊሙኮሳ ወረዳ ውስጥ የጸጥታ ኃይሎች የደረሱት ታጣቂዎቹ ጥቃት ፈጽመው በስፍራው በርካታ ንጹሐን ሰዎች ከተገደሉ በኋላ ነው። ቢሆንም ግን ከዚያ ክስተት በኋላ በነዋሪዎች ላይ ተጨማሪ ጥቃት እንዳይደርስ ለመከላከል መቻላቸውን ጠቅሰው ባለፉት ቀናት የጸጥታ ኃይሎች በተለይም በጅማ ዞን ተሰማርተው ጥቃቱ በቁጥጥር ስር መዋሉን አመልክተዋል። ኮሚሽኑ ጥቃቶቹን ተከትሎ ወደ አካባቢዎቹ ባለሙያዎችን ለማሰማራትና የደረሰውን ጉዳት በትክክል ማጣራት አለመቻሉን አቶ ኢማድ ቱኔ ተናግረዋል።
ወደ ሀገር ገቡ በተባሉት ገጀራዎች ላይ የፌደራል ፖሊስ ምርመራ እያደረኩ ነው አለ። ወደ ሀገር ውስጥ ገብተው በጉምሩክ አማካኝነት ስለተያዙት ከፍተኛ መጠን ያላቸውን ገጀራዎች በተመለከተ የፌደራል ፖሊስ ምርመራ እያደረገ መሆኑን ገልጿል። የፌደራል ፖሊስ ኮሚሽን የኮሙኒኬሽን ዳይሬክተር አቶ ጂላን አብዲ ለቢቢሲ እንደተናገሩት ገጀራዎቹ የገቡበት ሰነድን ጨምሮ ለምን አገልግሎት ወደ ኢትዮጵያ እንደገቡ ዝርዝር ምርመራ እየተደረገ ነው ብለዋል። ትላንት ሰኞ የተለያዩ የሀገር ውስጥ መገናኛ ብዙሃን የገቢዎች ሚኒስቴርን ጠቅሰው በትልቅ ኮንቴነር ተጭነው በህገወጥ ሰነድ ወደ ሀገር ውስጥ የገቡ ገጀራዎች መያዛቸውን ተዘግቦ ነበር። የገቢዎች ሚኒስቴር በፌስቡክ ገጹ ላይ ከምስል ጋር እንዳሳፈረው መነሻቸው ቻይና የሆኑትና ብዛታቸው 186,240 የሆኑትን ገጀራዎችን ሞጆ ደረቅ ወደብ ከደረሱ በኋላ አስመጪው ከፌደራል ፖሊስ የተፈቀደለት በማስመሰልና ሐሰተኛ ሰነድ በማዘጋጀት ለማሳለፍ ሞክሯል ሲል አመልክቷል። ሆኖም የቀረበው ሰነድ ህጋዊነት ገና እየተጣራ ባለበት ሁኔታ እንዲህ አይነት ትክክል ያልሆነ መረጃ መውጣቱን በፌደራል ፖሊስ ኮሚሽን የኮሙኒኬሽን ዳይሬክተር አቶ ጂላን አብዲ ለቢቢሲ ገልጸዋል። ገጀራዎቹ ተገቢውን ታክስ ከፍለው በህጋዊ መንገድ ሞጆ መድረሳቸውን የገለጹት ኃላፊው ሞጆ ከደረሱ በኋላ አስመጪ ወቃዎቹን ለመውሰድ ጥያቄ ማቅረባቸውን አስታውሰዋል። ሆኖም በወቅታዊ ሀገራዊ ሁኔታ ምክንያት ከፌደራል ፖሊስ ማረጋገጫ እንዲያመጡ በጉምሩክ ኮሚሽን በኩል መጠየቃቸውን ገልጸዋል። በዚህም የምርጫ ጊዜ ስለሆነ ከፖሊስ ፈቃድ አምጡ ሲሏቸው የሆነ ወረቀት አጽፈው ያመጣሉ። ጉምሩክ ደግሞ ይሄ ነገር መጣራት አለበት ብሎ እሱ እየተጣራ ነው። ተጣርቶ ፎርጅድ ወይም ሐሰተኛ ሰነድ መሆኑ ከተረጋገጠ ሰዎቹ ተጠያቂ ይሆናሉ ብለዋል አቶ ጂላን። አሁን ላይ ግን ምንም የተረጋገጠ ነገር አለመኖሩንም ጠቁመዋል። አስመጪዎቹ ገጀራዎቹን ያስገቡበት ምክንያትም እየተጣራ ነው ያለው ያሉት ኃላፊው፣ በእነርሱ በኩል ግን ለልማት ስራ እንደሆነ መግለጻቸውን ጠቁመዋል። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን።